ايه سراي مسا فلقالو انكي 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 اني هيدالو بي هيدالو هيدالو ارا وبيي تشغري لو ما هيدالو اني كومطالو 3 ور بتاكو نو اتالقشي وبيي فكر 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 سلام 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 انديت ناتشو يتوددات ود بيت سبوچاچن سلاماچو بزت يبلن يو باديس فيديو تملشي متچالو ባለፈው አይታችኋል ውብዬ እንግዲህ ከሀገር ካልወጣን ብላ ልጃችን ጥለን ካሊድም ብላ የሚገርም ፕራንክ አርጋኛለች ሶ ዛሬ ደግሞ ከእንቅልፍ ድንገስ እነሳ ለሊት አባ አስቸግሮ ነበር በጣም ጧ ያለ እንቅልፍ ተኝታለች ከአባ ጋር ሶ እኔም ደግሞ አንድ ሐሳብ መጣልኝ ሐሳቡ ምንድነው ቤተሰቦቻችን እንግዲህ ላንድ ለሶስቶር ናሂ ጋምቤላ ሀገር ስራ ተቀጠረ ሶ በጣም አሪፍ ስራ ነው አንድ አራት ወር የሚፈጅ ነው መሄድ አለብኝ ብዬ ሻንጣዬን ይዤ ወጣለሁ ማለት ነው እንዲያግዘኝም አንድ ስልክ ደውዬ ቅድሚያ እናገራለሁ እንዳላፊ ሆኖ ውብዬን እንዲያወራት ሶ ይሄንንም ነገር አስተካክላለሁ ቤተሰቦቻችን እጅግ በጣም የምትወዱት ፕራንክዮናል እጅግ በጣም አስቂኝ ፕራንክዮናል ምክንያቱም በፍጹም ውብዬ በማጠብቀው ቦርሳዬን ይዤ ወረቀት ይዛለሁ ሶ ስልክ አገናኛታለሁ በቃ መሄድ አለብኝ አሪፍ ስራ ነው አንዴ ተቀጥሬ ያለው ካሌርኩኝ ቅጣት እንዳለው የግድ መሄድ ያለብኝ ስራ እንደሆነ እነግራታለሁ ማለት ነው ቤተሰቦቻችን የምትወዱት ይሆናል ብዬ አስባለሁ ሶ ላይክ አርጉ ሰብስክራይብ ማድረጋችሁ እንዳትረሱ ከዚህ በኋላ እጅግ ያባበዱ ፕራንኮችን ማለት ያባበዱ ስላችሁ እጅግ በጣም እናንተ ለሚያስቁ ዘና የሚያረጉ ፕራንኮችን ይዘን እንመጣለን ፈጣሪ አገራችንና ህዝቦቿን ሰላም ያርግልን አሁን ቀጥታ ወደ ቪዲዮ እንሄዳለን እቺ ያስኳት ትንሽ የጎፕሮ ካሜራ ስለሆነች የሆነ ቦታ መለጠፍ ትችላለች በጣም ትንሽ ናት ሶ ውጪ ላይ አለያረጋለሁ ወይ ደሞ ቤት ከሁለት አንዱ በተመቸኝ ቦታ ርቄ በቃ እንደምሄድ ነው ምነግራት ለማንኛውም ቤተሰቦቻችን የትምሳት ሄዱ ተከታተሉ ላይክ ሼር ሰብስክራይብ ማድረግ እንዳይረሳ ወደ ቀጣዩ እንሂድ ዘና ፈታ በሉልኝ እሺ ውድ ቤተሰቦቻችን ሻንጣ ይዤ ወጥቻለሁ እና ሰው እዚህ በሩ ጋር ነው የምንሰራው አሁን ግን ለአንድ ሰው ልደውል ደውዬ በኋላ እንትን እንዲላት ውዬን እንዲያሳምናት ሐላፊው ጋር ልደውል ስራው የእውነት እንደሆነ ዛሬ በጣም ከባድ ፍራንክ ነው ቤተሰብ ጸሎት አርጉልኝ ለበል እንግዲህ ካሴ እንዴት ነህ ብራዘር ወንዴ ነህ ለማና አለሁልህ እንዴት አደርክ ይመስገን ይመስገን ስማ የሆነ የፕራንክ ሐሳብ ይዤ ነው የመጣሁት። እንትን ውብዬን ለሶስት ወር ወደ ጋምቤላ ሀገር ለስራ እንደሚሄድ ፕራንክ ላረጋት ነውና እኔ ደውልልሃለሁ ሰላምን ስለምትል ደውልልሃለሁ ፕራንክ እንደሆነ እንዳጠረጥር ከዛ አንተ እንዳላፊ ነው የምታወራት። ጤና ይስጥልን የአቶ ናሁ ማሞ ባለቤት ምናን ብለ እንግዲህ ናሁ ማሞ እዚህ በጋምቤላ ዲስትሪክት ስራ ተቀጥሯል አሁን ከነገ ጀምሮ ስራ እንዲገባ ተወስኗል እና እነዚህ ሁለት ቀናቶች የሚመጣበት ጊዜ ነው ምናን ብለ እንትትላለ ሳንታ ሳምናለ ብቻ እሺ ድምጽን ወፈር አድርገ ደሞ እንዳታስበላኝ በእናት እንዳትነቃ ምክንያቱም በጣም አሪፍ የፕራንክ ሐሳብ ይዤ ስለመጣው ማለት ነው አረ ቸገረ ለው ምሽ እኔ ድምጽን ወፈር አድርጌ ስላለው እሺ ብራዘር በጣም ነው ማመሰግን እንግዲህ ሚሳከልን ይመስለኛል እንዴት ነው አሪፍ ነው ሐሳቡ ሐሳቡ እንዴት ነው አሪፍ ነው አረ አሪፍ ነው አሪፍ ነው እኔ በጣም ደስ ይላል እንደው በዚህ ሰዓት ሰዓት እንዴት ፕራንክ እንደምትሆን ታየኝ እንግዲህ እሺ በቃ አሁን ተዘጋጅ ለማንኛውም ከጥቂት ደቂቃ በኋላ ደውልላለሁ እሺ ሪካርድ ላርጎ ወይስ አንተ ሪካርድ አድርጋለህ ችግር የለውም እዚ እንትን ላውድ አረጋዋለሁ እኔ በቃ እሺ እሺ ብራዘር እሺ ይመችህ እሺ እሺ ቻው
ቤተሰቦቻችን ፈቃደኛ ሆኗል እንግዲህ ቤተሰብ የሚሳካልን ይመስለኛል በቃ አሁን ልቀስቅሳት እጄ ቀስቅሻት ወደዚህ ወደ ሻንጣ ወደ ውጭ አወጣታለሁ እቺ ካሜራ በጣም ትንሽ ስለሆነች የምታይበት ምክንያት አይኖርም ሰው ብቻ እንዲሳካልኝ እናንተም ጸሎት አድርጉ ፈጣሪ ሀገራችን ሰላም ያርግልን ባይ እዚች ጋ በደንብ የሚታይ ይመስለኛል ከርብ ላይ ነው ያለችው የመስኮ የመስኮቱ ከርብ ላይ እስቲ አሪፍ ነው ይታያል ግን ይታያል ሻንጣው ይታያል ሻንጣው ይታያል አሪፍ ይመስለኛል እስቲ ለማንኛውም ቤተሰብ ተከታተሉ አሁን ቀጥታ ጓዳ ሄጄ ቀሰቅሳታለሁ ወደ ሳውዲ ውጪ እንድትመጣ ማረጋት ከንቅልፋ እንደተነሳሽ እንድትመጣው ተከታተሉኝ ሳትሄዱ አልዘጋውም ካሜራውን ካሜራውን በጣም አልዘጋውም ተከታተሉ ውብዬ እሺ ቤተሰቦቻችን አሁን ድምጽ መቀነስ አለብኝ እየተነሳች ነው ቀስቅሻታለሁ አንዴ እንድትመጣ ብያታለሁ ሶ ተከታተሉ ቤተሰቦቻችን የሚሳካልን ይመስለኛል ተከታተሉ አለ ሶስቶር እናልታይሽ የምን ረደ ሶስቶር ተጣለ ካምቤላ ነረቦት አዎ ይሄ ነው ላሳውቅሽ ብዬ ነው አሁን የተደወለልኝ ስልክ ይልቅልስክሮ ምን ምን አስቀለደኝ የምን ለይል ነው ለይል ነው ኖ ኖ ኖ ለይል ነው ምንም እንቅልፍ ምናምን የለም ለሶስቶር እጄ መጣለሁ ለሶስቶር ብቻ እኮ ነው ብዬ ለምን ደም አትረጭ ምን መሄድ እንደዚህ ካላለ እንደቆይ ምን ላድርግ ብዬ ለአንድ ለሶስቶር አሪፍ ስራ ነው የተገኘው ሰው በቃ ደርሼ መጣለሁ ወሬት ከልክ በእናት ምን እየቀለድኩ አይደለም አስጠነቀው አይ ምን እንደኔ ነሽ ነው ቀላል አይደለም እንደዚህ ነው ቀላል ፈልገም ለሶስቶር ነው ተመልሼ መጣለሁ እኮ በዛው አልቀር ነገር የምን ስራ ነው ደሞ አሪፍ ስራ ተገኘልኝ
ወደ ጋምቤላ አከባቢ የራውክ ቢይ እኔ ምን ብዬ እንዳስ እንደማስረዳሽ ማቀም ነገር አይደለም እንድታስረዳኝ አይደለም አንደኛ እኔ አልሰሞት ጉዳይ ምን ዝምብለሽን ታውጥክ ለሄድ ነው ትላለህ እንዴ ነው ቢይ እኔ ፕሮሰስ ይያረኩ ያለውት ነገር ነበር ተሳካልኝ እንዴ ለምን አልነገርከኝ ፕሮሰስ ይያረክ እንደሆነ ለምን አልነገርከኝ እግድ መናገር ይተበግብኝ እንዴ እንዴ ለምን ተበግብህ እንዴ አይ በቃ ዞር ዞር አንተ ሳትቷል ደውለውልኛል በጣም አይቻለም እኔ እንዳልከሰክስሽ ብዬ ነው አሁን ልሰናበትሽ ብዬ ነው ልጄ ስሜን ይወጣውት አረ ወከ የምር ነው በቃ በቃው ብዬ ነው ቀልዳላት እንዴ አንተ ማን እንዴ እኔ ኳራስ ቤት ነው ያለሁት ምን ይሆንክ ነው እንዴ መለሳለሁ አዛውኝ ገንዘብ ልካለሁ ሶስት ወር ሙሉ እኔ ገንዘብ ምን ያደርግልኛል ሲጀምር በቃ የሚጎልብሽ ነገር የለም ሂጅ እመጣለሁ እኔ ጎደለብኛልኩ ጎደለብኝ ብዬ ተናግሬያለሁ ውብዬ ግድ መሄድ ስላለብኝ ነው ሲጀምር ደግሞ እኔ እንደዚህ የሮክ ስራ የሚሰራ ሰው አልፈልግም ታውቃለህ ስራ እኮ ነው በስራ ካልዳለ እንዴ ስራስ ቢሆንስ ምን አገሩ ራቀ እንጂ ስራ ነው በቃ ምን ችግር የለም በእናት እንደዚህ ነው ከተማ ውብዬ ምር መሄድ ነው ካላመንሽ እኔ ካላፊ ጋር አገናኝሻለሁ ካላመንሽ ካላፊ ጋር ማገናኘት ይችላል አንቺ አላመንሽኝ ምን እኔ ናታምኝ ማመን ለማመን ሳይሆን ቆይ ትንሽ ቆይ ምን ነገር ሆነ ባከና ታምንሽ ውብዬ ውብዬ ካልፈለግሽ እኔ ካላፊ ጋር ማገናኘት ይችላል አንቺ አላመንሽኝም ላገናኝሽ ካላፊ ጋር ላገናኝሽ ደውዬ ያላፊ ችግር ሳይሆን ያንተ ችግር ነው ኖ እኔ እንደምሄድ እኮ ግልጽ ነው እኮ እየነገርኩሽ እኮ ነው አይደል እንዴ ለምንድነው ማሰሚኝ እንደኛ አላናገርከኝም አልነገርከኝም ፕሮሰስ እንደረከ ነው ድንገት ነው ይሄ ስራ እንዲያመልጠኝ አልፈልግም ድንገት ነው እኔ የሚሰማውት ጠዋት ላይ ደውለው ነው ነገር እንደዚህ ቀልድ አልፈልግም አረስ ቤት ነው ያለው ስቶር ብቻ ነው ለሶስት ወር ብቻ ነው የት ሄዳለሁ ስቶር እዚህ ነው አልቀለና እንዴ ላንተ እንዴ ታዲያ አትስራ ነው የምትይኝ እንዴ ይሄው እዚህ እየሰራ አይደል እንዴ ኖ ምንድነው ለውጡ ዘንድ የተሻለ የተሻለ ገቢ ያለበት ስራ ነው እኔ አልፈልግም በቃ የተሻለ ነገር አልፈልግም በቃ እኔ ውብዬ እኔ ካንቺ ጋር መጥቃት ነው ማለት ነው ሰሚ ኮነ ስሚኝ እሺ ልስ ልደውል ላላፊው ታወሪያለሽ እኔን አላመንሽኝም ደውል እ ልደውል እሺ እዴ አንተ ከመጀመሩ እንደዚህ ነው ሲሆንከው ወይ አልነገርከኝ ወይ አላማከኝ ድንገተኛ ስራ ነው ውብዬ እንደዚህ አይነት ተባራሪ ስራ እኮ አንዳንዴ ይገኛል እኮ አንዳንዴ እንደዚህ ተባራሪ ስራ እኮ አለ ምን ሆነሽ ነው ካላመንሽ እኔ እንትን ልለዋለሁ ማን እንዲያግዝ እኔ አገናኝሻለሁ ካላመንሽ ሄሎ ሄሎ ኢንጂነር አስናቀ እግዚአብሔር ይመስገን አንዴ ባለቤቴ በፍጹም ልታምን አልቻለችም እና ላውዳርጌ እንትን ብልቅር ይሎታል ታወራ ያወራሉ እሷን ባለቤቴ እሺ እሺ አውራት እሺ እሺ እኔ ካላምንሽ ስሚ ይሄው እሺ ያውራት ኢንጂነር ሄሎ ሄሎ ሰላም ነው እግዚአብሔር ይመስገን ሰላም ነው አለ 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 በቅድሚያ እንኳን ደስ አላችሁ ለማለት ወዳለሁ እናም ሰግደን ና ያው ና አሁን ማሞ የካምቢላ የንግድ ባንክ ቅርንጫፍ ከታ ይሆናልና ባዳሪ ጣፍ ነበር የደወልኩት ከኛው ማብራራችን ማለት ነው እና በዚህ በሁለት ቀን ውስጥ በፈረንጆች በ21 ሁለተኛ ወር 2023 ሁለት ቀን ውስጥ መጥቶ ስራውን መጀመር አለበት ስለሳውቅ ነበር ነው ግን እኔ ምንም የማውቀው ነገር ስለሌለ እኔ እሱ መላክ አልችልም ወደዛ መምጣትም አይችልም እሱ አንደኛ እኔ አራስ ነኝ እንዴ ስራ እኮ ነው ከሳቸው ጋር ይሄ ምን ይገናኛል አረ ተረጋጊ አንዴ እኔ ላውራ ከቻላችሁ ሌላ ሰው ሳቸው አላፊ እኮ ናቸው እንዴ ስራዬን እንትን እያቋረጥሽ እኮ ነው አብርሽ እንደውራ አይደለም ትፈልግ ነው ስራዬን እንዲቋረጥ አይደለም እንደውራ ነው አሰማንሽ አይደለም ሄሎ ኢንጂነር ቆይ እስከረጋጊ እኔ ላውራቸው ነው ታዲያ እንዴ ደግሞ ኖ እኔ እኮ ብያለሽ እኮ ያልሻለሽ እኮ ስራዬን እኮ እንዲቀር እኮ ነው ስራዬን እንዲቀር ነው ታይበና ብያለሽ ግራሽ በቃ አልፈልግም ተረጋጋ መጀመሪያ ሄሎ ኢንጂነር ይቅርታ እኔ ስራውን መስራት ፈልጋለሁ የሷ ከቻል ተረጋጋ ምን ይሁንሽ ነው ሄሎ ከቻላችሁ በሱ ቦታ ሌላ ሰው መቅጠር ትችላላችሁ እሱ አይመጣም እንዴ እንዳዘጊ አለቀ ምን ይሁንሽ ነው ዘይነ ቀልድ አልፈልግም ሄድዛ እኔ ከስራ የመሰለው ቦታ አልፈልግም ስራ መስራት ፈልጋለሁ ረፊ ወዲ ስንስራት ያዘብ አልፈልግም እንኪ ስልክሽን እኔ ስራ መስራት ፈልጋለሁ እንኪ እንኪ ምን ይሁንኩ እንኪ እንኪ እኔ እሄዳለሁ ብዬ እሄዳለሁ አረው ብዬ ችግር የለውም እሄዳለሁ እኔ እኮ መጣለሁ 3 ወር ብቻ እኮ ነው አታልቅሽ
ውብዬ ፍቅር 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 ውዴ ውዴ አንድ ሶስት ወር ብቻ ነው የሚያስለቅስሽ ልጅ ከመፈሉ ውብዬ ይቅርታ እኔ የትም አልሄድም እሺ የትም አልሄድብሽም በቃ ይቅርታ በቃ ታልክሽ ይቅርታ ውዴ ይቅርታ አልኩሽ አይደል እንዴ በማርያም ይቅርታ በቃ የትም አልሄድብሽም አረ በማርያም አልቅሽ ይመካለ አረ እንዳትሄጂ ዛሬ ተገኝታለች የልጆቼ እናት ማን አለኝ? ይቅርታ በቃ ይቅርታ። ወይ ውብዬ እሺ ምን ተሰማሽ? ልጠይቅሽ ምን ተሰማሽ? አረ እንቅልፌን አልጨረስኩም የሚባል ነገር አይሰራም። ምን ተሰማሽ ንገሪ። በጣም ነው እናደርከኝ ሞይ። በዛ ላይ ደግሞ ከልጅ ጋር ምን ችግር አለ ታዲያ እናት? ታገልሽኝ እኮ አንቺ ሰደብሽው እኮ እንትኑ ኢንጂነሩ ድምፁን ቀይሮ እኮ ነው ካሴ ነው አንዴ ልደውልለት ኪያጅል ደና ተዘርባ አንዴ ልደውልለት ደግሞ እንቅልፌን አቆርጠኝ። እሺ አውሪው እስቲ ካሴ። ኢንጂነሩ ደግሞ እሱ ነው። ኢንጂነሩ አረ በጣም መገርመው። እሺ አንተ የዝተንኩል ተባባሪ ትሆናለህ። ካሴ አውቄ ያለው እባክህ። አዎ ሳቅ። አንተ ምን አለብህ? ተገኝታለች ብራዘር። እንዴት ተባባሪ? አለቀሰች የምር ይሄዳል ብላ ቦርሳ ይዤ ወጥቼ አለቀሰች የምር። ና ተሳክ። ተገኝታለች። በጣም አመሰግናለሁ ብራዘር። ደግሞ ትወና ላይ አንደኛ ነህ። ድምፅህን በጣም ነው የቀየርከው። ቀኑን ከናመተመረቱ የሚነገር ቀኑን ከናመተመረቱ ምን አለ? ጋምቤላ ንግድ ባንክ ተቀጥረሃል። እንዳፍ ያርግልኝ እንጂ ወይ አንተ ራስህ ከይዞክ አብቀሽ እና ከእንቅልፍ እኮ ቀስቅሶኝ ነው ካሴ። ለማንኛውም አሳክተናል። ፈቅዶልሻል። ምናልባት አንተ ላይ እንመጣ ይሆናል። ለማንኛውም ተሳክቷል። በጣም ድምጽ በጣም ያስፈራል። ጆሮ ላይ ኮንሰርት በቃ የምር በቃ ትንዳርሽ ገብቶ ይነበር። ጠረቀመችበት። አስደንግጦኛል እኮ ጭራሽ። ደግሞ ዛሬ ነው የሚሄደው ሻንጣ ወጥቶ። ፈጣሪ ወይ ደግሞ ከሁለት ቀን በፊት ነበር ያልኩት። አረ እሱ ሻንጣ ወጥቶ ይሄዳል እያለ። ለማንኛውም አሳክተናል። አሳክተናል። ቤተሰቦቻችን በጣም አሪፍ ጊዜ ነበረ። ካሴ በጣም አመሰግናለሁ። ቴንክ ዩ ሶ ማች። ቤተሰቦቻችን እጅግ በጣም
እሺ በጣም ይገርም ፕራንክ ነበረ በጣም እንግዲህ ዘና ፈታ እንዳላችሁ ተስፋ እናደርጋለን ሰራውላት ውብዬ ደግሞ መልሳ ምን እንደሆነ እንጃ ለማንኛውም ፈጣሪ ሀገራችን ሰላም ያርግልን በቀጣይ ቪዲዮ ተመልሰን እስክንመጣ ባይ ባይ ሰራውልሽ ወደ ቪዲዮቹ እኔም ወደ እንቅልፌ እጅ ታኝ በቃ እንቅልፋ ቤተሰቦቻችን እንወዳችኋለን ቴንክ ዩ ሶ ማች ላይክ ሼር ሰብስክራይብ መደረጉ ማድረግ እንዳትረሱ ቻው